جنة الدنيا يا أمي وتحت أقدامك مناي كل نبضات. السلام عليكم ورحمة الله وبركاته. ودنا يتكبرات ود channel بيت سبوق شديد ناتو سلام نوني رام سلام نيا الحمد لله. إنما تنديت ناتو. فاتشو قلوا. أنا Come on. ሰላም ሰላም እንዴት ናችሁ የሪክቴ ፍት ተመልካቾች በሙሉ ሰላማችሁ ይብዛልኝ ዛሬ ከእናንተ ፍት አንድ ሰው ምገደዋል ብሎ ብሎ ደሞ መጣ መጣ አታገኝ መጣ አይላንድ ይመንግስታ ይባ አይውታ እስኪ ይውታ ይውታ ዛሬ አማች ይመርጣል አማች ይመርጣል አይውታ እስኪ ይውታ ይምል አዩት አቻለኝ ተቀላቀሉ ለምለም ለምለም ላይ ተፈልገሽ ነው ላይ እኔ ረገጨው ነበር ሲጀምር ይሄን ሰው ተመልከቱልኝ ይሄን ሰው ተመልከቱልኝ ከመምላኑ ናክፋስ ባልተስፋልት ይው እዚህ በአደባባይ ወጥቷል እዩት እንደሚለኝ አይታክ ታይታል አንተ በመኪና ይዟት የደጎ በዝ እየዛተብኝ ነው ግን እኔ ዳው ልጅ መኪና የለህም ብሎ ገና ለገና እንደምታውቅ ነው እዩት አማች ተብዬ እዩት እንደሚተቃቀፍ ኤፍሬም ተብዬው ማለት ነው ባለሀብት ያለው ነዋ እዩት ተመልከቱልኝ እዩት አንተ አሽቃባጭ እዩት ባለሀብት አገኘህ አይደል ባለሀብት አገኘህ አይደል መኪና ያለው ስታገኝ ካርከኝ አረ ተፍቀኝ አንተን ካርከኝ አረ ዳናቸው ልሸኝ ቢት ይችላል በጣም አክባሪ ነኝ እኛ ጉራጌ ስትባል አልቆረጠችም እንደምታዩት ተገትራለች ማለት ነው ቸሩዬ ጥለኸኛ ኪድ ቸሩዬ ማይ ስዊት እዛ ጋር ማለት ነው እንደምታዩት ማርቆስ ምን ትላለህ ይሄ ነገር
ቸሩ በነገራችን ላይ በጣም ቸር ነው። ሄዷል በቃ ሄዷል ነይ ሄዷል ነይ እጇን ገትራ ሰላምታው እንደቀጠለ ነው። ቸሩ ወንድሜ ነው ቸሩ እንደ ነው ያለች አሁን በኋላ ብትበጠረቅባችሁ ማለት ይሄን ጉዳይ ታቻለ። እኔ በድብቅ ካሜራ ዛሬ እውነቱን አጋልጫለሁ። በተለይ ይሄ ዩቲ ይሄ ወንድም ተብዩ ይሄ ወንድም ተብዩ ምን አረ ቶፋ ትላለህ? ማርቆስ ቀድም ደሞ ምንድነው ያልከው አንተ? እኔ እንደዚህ አልመሰለኝም። እዚህ ደረጃ ምደርሰው አልመሰለኝም። አስደበደብከኝ አይደል? ነገሩ ሳስበው ከሯል። ይደሳችኋል እኮ ምንድነው ያልከው? ባትጣሊ ምንድነው የሚደርሰው? አረ ቤት ወይ አንተ ሳቅ አንተ ሳቅ አንተ ሳቅ አንተ ሳቅ እኔ እንኳን ትንሹ አለች ትልቋን ቢወሰድ ግን አንተ ጋር ተዛዘብን ወንድም ተብየው ጋር ማለት መኪና ሳይ ማለት ነው። ቶፊቄ አይዞ ከጎንህ ነኝ እኔ አንበሳ የትም አታጣትም ሲል የነበረ ሰው ላጥ ብሎ ታው ሌላው ቢቀር እኛም ሲል የልብስ ስፌት መኪና አለን ታው ታው ይበር ደሞ ዲያወቅ ነው እንደዚህ ብታካርጭ FM Tune Subscribe አማቾቿ ናቸው እነዚህ ማለት ነው። አማቾቿ ጋር ተገናኘች አስተዋወቃቸው። ቆይ ቆይ አማቾቿ ጋር ተዋወቀች መጣች መጣቻት ምን ትገለፍጫለሽ? ነይ ነይ ዛሬ ሁሉ ነገር ሚዲያ ላይ ወጥቷል። ድንገር ይገልደው እኔን አስደበደብሽኝ አይደል? ሰላም ነው ብሎ ቢመጣ ልጁ የምን ጀርባ መስጠት ነው? ነይ ቀጥታ ስርጭት ነሽ ላይፍ ላይ ነው እናቴ ወላይ ምን ጥሩ ነው ያት እንግዲህ አዞርላችኋለሁ። አሁን እንካ የፉ ቸሪ መኪና ገዛ የቀረው ቤት ነው ለሚታውቁብሽ በቃ ዛሬ ተጋልጧል። ምንም ነገር ብታስተባብል እንዳሰሙ አይታችኋል። ቪዲዮ ያላያችሁ ወደኋላ ተመልሳችሁ መግቢያው ላይ የተደበደበው ነው የሚያዘው ወይንስ ባለመኪናው? ቸሪ የተጎዳህብኝ እያለች እስቲ ኮሜንት መልስ ስጡ። ከእናንተ ነው አሁን የምንፈልገው። ምንድን የተባለ ነበይ? ከዛሬ ጀምሮ ቸሩ ወንድሜ ነው። ቸሩ ምን ብሌ ነው እንዳለ በጠራራ ፀሐይ እንደዚህ ሊደርስ ቻለ? ሲቆይ ፍቅር ይጨምራል። እኔ እኮ ማታ አይችል ዳመሽሽ